ፊልሙ የሚጀምረው አንድ ጆርጅ ፎርማን የተባለ አንድ ወንድ ጻል ልጅን ያስመለከተን ነው። ጆርጅ ከናቱ ናንሲ ፎርማንና ከሶስት እህቶቹ ጋር አብሮ ይኖር ነበር። ጆርጅና ቤተሰቦቹ በከፍተኛ ድህነት ውስጥ የነበሩ ሲሆን በቀን አንድ ጊዜ የተወሰነች ምግብን እየተመገቡ ራሳቸውንና ህይወታቸውን የሚያቆዩ ሰዎችም ነበሩ። ነገር ግን በዚህ ሁሉ አስቸጋሪና አስቀያሚ ጊዜ ውስጥ እናታቸው ናንሲ ልጆቿን በእግዚአብሔር እንዲተማመኑና ሁሌ ለእግዚአብሔር እንዲጸልዩ ስትነግራቸው እንመለከታለን። በቀጣይ ትዕይንት ጆርጅ ወደ ትምህርት ቤት የተቀደደ ጫማ አድርጎ በመሄዱ ምክንያት በቦታው የነበሩት ተማሪዎች ሲስቁበትና ሲያሾፉበት እንመለከታለን። ታዲያም በዚህ አማካኝነት ጆርጅ ሲማር የነበረውን ትምህርት ለማቋረጥ ይገደዳል። ታዲያም ፊልሙ ከሰባት ዓመት በኋላ ወደፊት በመውሰድ ጆርጅ 18 ዓመት ጎረምሳ ሆኖ ያስመለክተናል። እናም ትምህርቱን በማይገባ ሁኔታ ያቋረጠው ጆርጅም ራሱን ለስርቆት ክፍት በማድረግ በአካባቢው ውስጥ ታዋቂ ሌባ ይሆናል። ታዲያም አንድ ቀን ከጓደኛው ጋር እንደለመዱት ለመዝረፍ በሚሞክሩ ሰዓት የዘረፉት ሰው ፖሊስ ሆኖ ያገኙታል። ይህንንም የተመለከቱት ጆርጅና ጓደኛው ከቦታው ማምለጥ ይጀምራሉ። ከቦታውም እንዳመለጡ ጆርጅ በመንገድ ላይ አንድ ማስታወቂያ ይመለከታል። ማስታወቂያውም የነበረው በሰዓቱ የነበረው የአሜሪካ መንግስት የሃይስኩል ዲፕሎማ ለሌላቸው ተማሪዎች የሚሆን የሥራ ዕድል እንዳመቻቸና እዚህ ነገር ውስጥ ለመግባትና ለመቀጠር የሚፈልግ ማንኛውም ሰው ላስቀመጡት አድራሻ መጥቶ እንዲመዘገብ ሲናገሩ ይመለከታል። ይህንንም የተመለከተው ጆርጅ አጋጣሚውንና እድሉን ለመጠቀም የተፈጠረውን ነገር ለእናቱ ለናንሲ ይነግራታል። እናቱ ናንሲም ልጇን በማበረታታት ወደ ቦታው ሄዶ ለስራው እንዲመዘገብ ትነግረዋለች። በቀጣይ ቀን ጠዋትም ጆርጅ ከእናቱ ጋር በተነጋገረው መሰረት ለስራው ለማመልከት ወደ ቦታው ያመራል። እዛም እንደደረሰ ለስራው የሚሆኑ አንዳንድ ልብሶችን ከወሰደ በኋላ ወደ መተኛ ክፍሉ ያመራል። እዛም ደርሶ ይዞት የነበረውን ሻንጣ በከፈተ ሰዓት እናቱ ለሱ ብላ የገዛችውን አዲስ ጫማ ይመለከታል። ጆርጅም በነገሩ ይደሰታል። ከዚህ ቀንም በኋላ ጆርጅ ትምህርቱን ጠንክሮ በመከታተል ቦታው ላይ የነበሩ አንዳንድ ስራዎችን ለመሞከር ሲጥር እናየዋለን። ታዲያም አንድ ቀን እናቱ ገዝታለት የነበረውንም ጫማ ሲያጣው ፊልሙን ያስመለክተናል። ነገር ግን ጆርጅ ለጠፋው ጫማ ብዙም ግድ ሳይሰጠው ትምህርቱን መከታተል ይጀምራል። አንድ ቀን ላይም ጆርጅና ጓደኛው ምሳቸውን ለመብላት ወደ ካፍቴሪያ በሚሄዱ ሰዓት ጆርጅ የጠፋበት ጫማ የአንድ ሰው እግር ላይ ጠልቆ ይመለከተዋል። ታዲያም በዚህ የተናደደው ጆርጅ ጫማውን ዘርፎት የነበረውን ሰውዬ ማባረር ይጀምራል። ዶርሙ ድረስም በመከተል ጫማውን እንዲሰጠው ሲያስገድደውና ሲያስጨንቀውም እንመለከታለን። ታዲያም በዚህ ሰዓት የዶርሞቹ ተቆጣጣሪ የነበረው አንድ ዶክ የሚባል ሰው የጆርጅን ጥፋት በተመለከተ ሰዓት ከዚህ በኋላ እዚህ ቦታ ላይ ቆይቶ ስራ ማግኘት እንደማይችልና ዲሲፕሊን ስለሌለው ሊባረር እንደሆነ ነግሮት ራሱ በራሱ መኪና ወደ ባቡር ጣቢያው ሊያደርሰው ሲል እንመለከታለን። ታዲያም ጆርጅ ይህንን በሰማ ሰዓት በጣም በማዘን ወደ ቤት መመለስ እንደማይፈልግና የሚመለስበት ምንም አይነት ነገር እንደሌለው ሲነግረው እንመለከታለን። ይህንንም የሰማው ዶክ ለጆርጅ በማዘን አንድ እድል ያቀርብለታል። እሱም የጆርጅ አቋም ጥሩ ስለነበረ ለቦክስ ውድድር እንደሚሆንና ቦክስ መወዳደር እንዳለበት ሲነግረው እንመለከታለን። ነገር ግን ጆርጅ ስለ ቦክስ ምንም የሚያውቀው ነገር ስላልነበረ በመጀመሪያ በሐሳቡ ባይስማማም በስተመጨረሻ ግን ምንም ማድረግ ስለማይችል የቦክስ ተፋላሚ ለመሆን ይወስናል። በነጋተው ጠዋትም ጆርጅ ወደ ቦክስ ማሰልጠኛው በመሄድ ከመጀመሪያ ተፋላሚው ጋር ለመጫወት ይወስናል። ነገር ግን ጆርጅ ምንም አይነት ብቃትና የቦክስ ቴክኒክን የማያውቅ ሰው ስለነበረ በቀላሉ በተጋጣሚ ይሸነፋል። ታዲያም ጆርጅ ከዛ ጊዜ ጀምሮ ከዶክ ጋር በመሆን የቦክስ ስልጠናውን ወጥሮ መስራት ይጀምራል። በዚህ አይነትም ሁኔታ ጆርጅ ከበፊቱ የተሻለ ሰው እየሆነ ይመጣል። ከሳምንት በኋላም ጆርጅ ከዚህ በፊት ተጋጥሞት የነበረውን ሰውዬ በድጋሜ ለቦክስ ፍልሚያ ወደ ሪንጉ ሲገባ ያስመለክተናል። ነገር ግን ጆርጅ እንደ ከዚህ በፊቱ ሳይሸነፍ ተጋጣሚውን ማሸነፍና ዘርሮ መጣል ይችላል። በማሸነፉ የልብ ልብ የተሰማው ጆርጅም ወደ ዶክ ጋር ቀረብ በማለት ከዚህ በኋላ ፕሮፌሽናል ከሆኑ ሰዎች ጋር መጋጠም እንደሚፈልግ ሲነግረው እንመለከታለን። ዶክም በነገሩ ትንሽ ከሳቀ በኋላ እዛ ቦታ ለመድረስ አሁን ላይ ጊዜው እንዳልሆነና ከዚህ የበለጠ ትሬኒንግ ማድረግ እንዳለበት ከዛም ፊልሙ ከአንድ ዓመት በኋላ ስለተፈጠረው ነገር ለማሳየት ጆርጅና አንድ የቦክስ ተፋላሚው ሜክሲኮ ውስጥ ሲያደርጉት የነበረውን የቦክስ ፍልሚያ ሲያስመለክተን እናያለን። በዚህ የቦክስ ግጥሚያ ላይም ጆርጅ በመጀመሪያ ቢደናገርም በስተመጨረሻ ግን ኃይሉንና አቅሙን እንደምንም በማሰባሰብ ተፋላሚውን ሲያሸንፈው እንመለከታለን። ታዲያም በዚህ ሁኔታ ጆርጅ ከቀን ወደ ቀን ራሱን እያሻሻለና እየለወጠ መምጣት ይችላል።
ይህንንም እና ያገኘውንም ነገር ለእናቱ ለማሳየት ሰራበት ወደ ነበረው ቦታም ሲያመራና እዛም አብሮ ሲያወሩ ፊልሙ ያስመለክተናል። ከተወሰኑ ቀናትም በኋላ ከእናቱ ቤት በመውጣት ጆርጅ ወደ ኦክላንድ ካሊፎርኒያ የቦክስ ልምምድ ለማድረግ ሲያመራ እንመለከተዋለን። ታዲያም በዚህ ሰዓት አንዲትን ሴት በአየር ማረፊያ ውስጥ ይተዋወቃታል። ጆርጅም ለልጅቷ ገና እንዳያት በፍቅር ይወድቃል። ከዛም ጆርጅ ካሊፎርኒያ ከደረሰ በኋላ ዶክ ዲክሳንድለር የሚባልን አንድ የቦክስ አሰልጣኝን ሲያስተዋውቀው እንመለከታለን። ከዛ ጊዜ ጀምሮም ጆርጅ ከነሱ ጋር መሰልጠንና የቦክስ ልምምዱን ማድረግ ይጀምራል። ስልጠናውንም ከጀመረ ከአንድ ዓመታት በኋላ በ1969 ዓ.ም ጆርጅ የመጀመሪያ የቦክስ ፍልሚያውን ፕሮፌሽናል ሰዎች ጋር ማድረግ ይጀምራል። ታዲያም በዚህ ሰዓት ጆርጅ ከፍተኛ ብቃትና አቅም ስለነበረው የቦክስ ተፋላሚውን በዝረራ መጣል ይችላል። እሱም ብቻ ሳይሆን ከዚህ በፊት በካሊፎርኒያ ኤርፖርት ውስጥ ተዋውቃት የነበረችው ፓውላ የምትባለውንም ሴት ማግባትና ሕይወቱን ወደ ስኬት ማምራት ሲጀምር ፊልሙ ያስመለክተናል። እዚህ ጊዜም ጀምሮ ጆርጅ ለአራት ዓመታት ያህል ያለመሸነፍ ሪከርዱን መስበር ይጀምራል። ታዲያም ጆርጅ ከአራት ዓመታት በኋላ ለከባድ ሚዛን ፍልሚያ ራሱን ማዘጋጀት ይጀምራል። እናም እንደሚጠበቀውም ተፋላሚውን በዝረራ በመጣል የዓመቱ ምርጥ ቦክስ ተፋላሚ በመሆን የከባድ ሚዛን ቀበቶውን ማንሳት ይችላል። ታዲያም ጆርጅ ይህንን ውድድር ካሸነፈ በኋላ በቤት ውስጥ ከፍተኛ ፓርቲ ያዘጋጃል። እናም በሰዓቱ ከእሱ ጋር ከዚህ በፊት ለሥራ ቅጥር መጥቶ የነበረውን አንዱን ጓደኛውን ይመለከተዋል። እናም ከእሱ ጋርም ትንሽ ነገር ይወያያሉ። እሱም የነበረው ጆርጅ አሁን ላይ ሀብታምና ታዋቂ ሰው የሆነ ስለመጣ ገንዘቡን የሚቆጣጠርለት አካውንታንት እንደሚፈልግ ሲነግረው እንመለከታለን። ጓደኛውም ዴዝመንድ በዚህ ሐሳብ በመስማማት የእሱ አካውንታንት ለመሆንና ለእሱ ተቀጥሮ ለመስራት ይወስናል። በቀጣይ ትዕይንት ጆርጅ እንደተለመደው ሻወሩን ወስዶ ወደ መኝታ ቤቱ በሚሄድ ሰዓት ቲቪ ላይ አንድ መሐመድ አሊ የሚባል በጣም ታዋቂ ቦክሰኛ ስለ ጆርጅ ሲያወራ ይመለከተዋል። ይህም ብቻ ሳይሆን መሐመድ አሊ ስለ ጆርጅ የቦክስ ብቃቶች በማሾፍ እሱንም እንዲገጥመው ለቦክስ ፍልሚያ ሲጠራው እንመለከታለን። ጆርጅ በነገሩ ምንም ቢናደድም ለመሐመድ አሊ ምንም አይነት መልስ ሳይሰጥ ኑሮውን ይቀጥላል። በቀጣይ ትዕይንት ጆርጅ ከቤተሰቡ ጋር ሰብሰብ በማለት ምሳቸውን እየበሉ እያለ አንድ ያልጠበቀውና ያላሰበው ነገር ይፈጠርበታል። እሱም ባለቤቱ ፓውላ ጆርጅ ስኬታማ ከሆነ ጊዜ ጀምሮ ለእሷ ያለው ፍቅር እየቀነሰ መምጣቱን ስለተገነዘበች እሱን ለመፍታትና ሌላ ሕይወት ለመኖር እንደወሰነች ስትነግረው እንመለከታለን። ጆርጅም በባለቤቱ ሐሳብ በመስማማት እሷ ያለችውን በመደገፍ ለመፋታት ይወስናሉ። ከዛም ፊልሙ ጆርጅና ፖል ከተፋቱ ከዓመታት በኋላ በ1974 ዓ.ም ጆርጅ ከመሐመድ አሊ ጋር የቦክስ ፍልሚያ ለማድረግ ሲወስን እንመለከተዋለን። እናም የቦክስ ፍልሚያ ቀኑ ደርሶ ጆርጅ ወደ ሪንጉ ይገባል። ጆርጅና አሊም በጣም እልህ አስጨራሽ የሆነ ፉክክርን ማድረግ ይጀምራሉ። ጆርጅ እስከ ስምንተኛው ዙር መምራትና መሐመድ አሊ ላይ ከፍተኛ ቡጢዎችን መሰንዘር ቢችልም ነገር ግን ከጊዜ ወደ ጊዜ እየደከመው ስለመጣ በስተመጨረሻ አሊ ፊቱ ላይ ባሳረፈው ቡጢ ምክንያት ጆርጅ ራሱን ስቶ ይወድቃል። በዚህም አማካኝነት ጆርጅ ለረጅም ጊዜ ይዞት የነበረውን የአሸናፊነት ክብረ ወሰን በአሊ አማካኝነት ይቀማል። በሁኔታውና በተፈጠረው ነገር ክፉኛ ያፈረው ጆርጅም ከስድስት ወራት በኋላ አምስት ታዋቂ ፕሮፌሽናል ቦክሰኞችን በአንድ ላይ ለመፋለም ይወስናል። እናም ጆርጅ ብቃቱ ከፍተኛ ስለነበረ አምስቱንም በዝረራ መጣል ይችላል። ይሁን እንጂ በቦታው የነበሩት ታዳሚዎች ጆርጅ ምንም ማሸነፉን ቢመለከቱም የአሊን ስም ከፍ በማድረግ መጣራት ይጀምራሉ። በሁኔታውም ጆርጅ በጣም በመበሳጨት ወደ መልበሻ ክፍሉ ያመራል። ዛም እንደደረሰ ጆርጅና አሰልጣኙ ዶክ መነጋገር ይጀምራሉ። ከዛም ዶክ ከውድድሩ በፊት ደርሶት የነበረ አንድን ደብዳቤ ለጆርጅ ያቀብለዋል። እሱም የነበረው እህቱ በጠና ታማ ወደ ሆስፒታል መግባቷን ይናገር ነበረ። ጆርጅም ይህንን በተመለከተ ሰዓት ወዲያውኑ ልብሱን በመቀያየር ወደ ሆስፒታሉ ያመራል። እዛም እንደደረሰ እህቱን በጠና ታማ ይመለከታታል። ታዲያም ይህንን የተመለከተው ጆርጅ ከዚህ በፊት አድርጎት የማያውቀውን ነገር ለማድረግ ወደ አንድ ቦታ ያመራል። እዛም እንደደረሰ ለአምላኩ መጸለይና መማጸን ይጀምራል። እሱም ብቻ ሳይሆን የእህቱን ሕይወት አትርፎለትም የእሱን ሕይወት እንዲወስደውም ሲነግረው እንመለከታለን። ይህንንም ጸልዮ ወደ እህቱ ክፍል እንደገባ እህቱ ፍጹም ጤነኛ ሆናና ከቅድሙ በሽታዋ ራሷን አላቃ ይመለከታታል። ታዲያም ይህንን የተመለከተው ጆርጅ በእግዚአብሔር ሥራ መደነቅና በእግዚአብሔር መኖር ማመንም ይጀምራል። በቀጣይ ትዕይንት ፊልሙ ከሶስት ዓመት በኋላ የተፈጠረን አንድ ታሪክ ለማስመልከት
ጆርጅ ይፋለምበት ወደ ነበረ ወደ አንድ ቦክስ ግጥሚያ ወስደናል። ዛም ጆርጅ ከቦክስ ተፋላሚው ጋር ሲወዳደር ያስመለክተናል። ነገር ግን ከዚህ በፊት በደረሰበት ከፍተኛ ሽንፈት ምክንያት ጆርጅ ስለዛ ያሰበ ውድድሩን መቀጠል ሲያቀተውና በተቃራኒ ተጫዋቹም ሲሸነፍ ፊልም ያስመለክተናል። በዚህም እየተበሳጨ ወደ መልበሻ ክፍል የገባው ጆርጅ ሳያስበው አንድ ድምጽ የሰማና የጠራው ይመስለዋል። ዛም ጆርጅ ያልተለመዱ ድርጊቶችን ማድረግ ከጀመረ በኋላ ራሱን ስቶ መሬት ላይ ይወድቃል። ሰመመኑ እንደነቃም ጆርጅ እግዚአብሔርን ስም እየተጠራ እግዚአብሔር አዲስ ሕይወት እንደሰጠውና ከዚህ በኋላ ሙሉ ሰው እንደሆነ በመናገር መደሰት ይጀምራል። እዚህ ጊዜም ጀምሮ ጆርጅ ሃይማኖተኛ መሆንና ለአምላኩም ተገዢ መሆን ይጀምራል። እናም ከዚህ ጊዜ ጀምሮም የቦክስ ፍልሚያዎችን ላለማድረግ ይወስናል። ይህንንም ነገር ለአሰልጣኙ ለዶክ ሲነግረው እንመለከታለን። አሰልጣኙ ዶክ ግን ጆርጅ ከፍተኛ አቅም ያለው ተወዳዳሪ እንደነበረ ስለሚያውቁ እንደዚህ አይነት ሁኔታ ህይወቱን ማበላሸት እንደሌለበት ነግረውት ትተውት በውሳኔው ተናደው ይሄዳሉ። ከጊዜያት በኋላም ጆርጅ በመንገድ ላይ መስበክና የተለያዩ ሰዎችን ወደ ቤተ ክርስቲያን እንዲመጡ ለማድረግ ሲሞክር እንመለከተዋለን። ታዲያም ሁሌም የጆርጅን ድርጊት ስትመለከት የነበረች አንድ ሜሪ የምትባል ሴት ለጆርጅ ከፍተኛ ፍቅር ያድርባታል። ከጊዜያትም በኋላ ሜሪና ጆርጅ በመተዋወቅ ደስ የሚል ቤተሰብን መመስረት ይጀምራል ይኖራሉ። ተጋብተውም በአንድ ጣሪያ ስር መኖሩም ይጀምራሉ። ከሰባት ዓመታት በኋላም ጆርጅ የራሱን የሆነ ቸርች መክፈት ይችላል። ታዲያም አንድ ቀን ጆርጅ እንደተለመደው በቤት ውስጥ ቁጭ ብሎ ቴሌቪዥኑን እየተመለከተ እያለ ቴሌቪዥን ጣቢያ ሲተላለፍ የነበረ አንድን ዜና አይኑን ይስበዋል። ዜናውም የነበረው በአካባቢው የሚኖሩ ልጆች በስርቆት ወንጀል ተጠርጥረው ወደ እስር ቤት መግባታቸውን የሚናገር ዜና ነበር። ታዲያም ጆርጅ ከዚህ በፊት የነበረውን ህይወት ባሰበ ሰዓት እነዚህ ልጆች የተሻለ ህይወት መፍጠር አለብኝ ብሎ በማሰብ አንድ ትልቅዬ የቦክስ ጂም መክፈት ይችላል። የተከፈተው ጂምም ለተወሰኑ ጊዜያቶች ያለምንም ችግር ከሰራ በኋላ አንድ ቀን በጂም ውስጥ የነበረው መብራት ሲቋረጥ እንመለከታለን። ጆርጅም ነገሩን ለማቋረጥ ያልተከፈለ ቢል ካለ ለመጠየቅ ቢል ወደሚከፈልበት ቦታ ሲሄድ እንመለከተዋለን። ነገር ግን ጆርጅ እዛ በደረሰ ሰዓት የሰማውን ማመን ያቅተዋል። እሱም የነበረው ለረጅም ጊዜ ያልተከፈለ ዕዳ እንዳለባቸው ሲነገረው እንመለከታለን። ጆርጅ ግን ሙሉ ገንዘቡን ዴዝመንድ ጋር አስቀምጦት ስለነበረ እሱ ይከፍለዋል ብሎ በማሰብ ተከፈለ ዕዳ እንዳለ በሰማ ሰዓት በነገሩ በጣም ይናደዳል። ከዛም ጆርጅ በመናደድ ወደ ዴዝመንድ ጋር በመሄድ ገንዘቡን ምን እንዳደረገውና ወዴት እንደከተተው ሲጠይቀው ታለን። ዴዝመንድም በነገሩ በጣም እያዘነ እነሱን ይጠቅማቸዋል ብሎ በማሰብ ገንዘቡን በሙሉ እንደ አክሲዮን ገዝቶበት እንደነበረና ነገር ግን የገዛው አክሲዮን ድርጅቱ እንደከሰረ ዴዝመንድ ለጆርጅ ሲነግረው እንመለከታለን። ጆርጅም ዴዝመንድ ጥሩ ነገር አስቦ ይህንን እንዳደረገ በመረዳት ምንም ሳያደርገው ይተወዋል። ከዛ ጊዜ ጀምሮም ጆርጅ ለአድናቂዎቹ የተለያዩ ቲሸርቶችን በመሸጥና የተለያዩ ቦታዎች ላይ ማስታወቂያዎችን በመስራት ለጂሙ ሊሆን የሚችል ገንዘብን ለማሰባ ለማሰባሰብ ይሞክራል። ነገር ግን ይህ ያሰባሰበው ገንዘብ ብድሩን ለመሸፈን በቂ የሚሆን አልነበረም። በዚህም አማካኝነት ባንኩ የነበረበትን ዕዳ ጆርጅ መክፈል ስላልቻለ በሙሉ የስፖርት ማዕከሉን ሲወስድበት እንመለከታለን። ታዲያም ጆርጅ የነበረውን ማዕከል በድጋሚ ለመክፈት የነበረው አማራጭ ወደ ቦክስ ውድድሩ በድጋሚ መመለስ ነበረ። ታዲያም ይህንን ነገር ለማውራት ከዚህ በፊት አሰልጣኙ ከነበረው ዶክ ጋር መወያየት ይጀምራሉ። ነገር ግን ጆርጅ በድጋሚ ወደ ቦክስ ውድድሩ ለመግባት የግዴታ ሰውነቱን መቀነስ እንዳለበት አሰልጣኙ ዶክ ይነግረዋል። እዛን ቀን ጀምሮም ጆርጅ የሚመገበውን ምግብ መቀነስና የተለያዩ ሩጫዎችን በማድረግ ውፍረቱን ለመቀነስ ሲሞክር እንመለከተዋለን። በስተመጨረሻም ውፍረቱን መቀነስ የቻለው ጆርጅም ወደ ውድድር ማዕከሉ በማምራት ራሱን ማዘጋጀት ይጀምራል። በስልጠናው ሰዓትም ጆርጅ በነበረው ዕድሜ አማካኝነት የነበረው ትንፋሽ ቢቀንስም እንደምንም ብሎ ራሱን እንደ ድሮ ሰው ለማድረግ ሲሞክርና ከፍተኛ የሆኑ ስልጠናዎችን ሲያደርግ ፊልሙ ያስመለክተናል። ከዛም ለሁለት ዓመት ያክል ያለምንም ማቋረጥ ከሰለጠነ በኋላ 1987 ዓ.ም ጆርጅ በድጋሚ ናፍቆት የነበረው የቦክስ ውድድር ሲመለስ ፊልሙ ያስመለክተናል። እናም ጆርጅ እንደተለመደው በድጋሚ ወደ ቦክስ ውድድሩ ከገባ በኋላ ማሸነፍና የተለያዩ ተጋጣሚዎችንም በዝረራ በመጣል የድሮ ስሙን መመለስ ይችላል። በስተመጨረሻም ፊልሙ ጆርጅ አንድ ማይክል ሞሬራ የተባለ በጣም አደገኛ የቦክስ ተፋ
ፋላሚ ጋር ውድድሩን ሲያረግ እንመለከተዋለን። ማይክልም ጆርጅ ላይ ከፍተኛ ቡጢዎችን ከሰነዘረበት በኋላ ጆርጅ ፊቱ ማባበጥና የተለያዩ ጉዳቶች መድረስ ይጀምራሉ። ታዳሚንን የተመለከተው አሰልጣኙ ዶክ ጆርጅ ከዚህ በላይ እንደማይችል በመናገር በቦታ የነበረውን ዳኛ ውድድሩን እንዲያስቆምለት ሲጠይቀው እንመለከታለን። ነገር ግን ጆርጅ ወደ ዶክ እየተመለከተ ይህንን ማድረግ እንደማይችሉ ይናገራል። ምክንያቱም ይህንን ውድድር ጆርጅ ማሸነፍ እንደሚችል ለዶክ ይነግረዋል። ዶክም ይህንን በሰማ ሰዓት በጆርጅ ሊተማመን ስለነበረ ውድድሩ እንዲቀጥል ያደርጋል። ጆርጅም እንደተናገረው በስተመጨረሻ ማይክል ሞሬራን በዝረራ በመጣል ውድድሩን ማሸነፍ ይችላል። በቦታው የነበሩት ጋዜጠኞችና ታዳሚዎች ጆርጅ ማይክል ሞሬራን በቡጢ እንደጣለው በተመለከቱ ሰዓት በነገሩ በጣም ይደመማሉ። ምክንያቱም ጆርጅ እድሜው የሄደ ተወዳዳሪ ስለነበረ የዓለምን ምርጥ የከባድ ሚዛን ተወዳዳሪን ያሸንፋል ብሎ የጠበቀ ማንም ሰው አልነበረም። ቲም አማካኝነት ማይክል ሞሬራን ያሸነፈው ጆርጅ በድጋሚ የከባድ ሚዛን አሸናፊ መሆን ይችላል። እዛም ጆርጅ ውድድሩን በአሸናፊነት ከጨረሰ በኋላ ተንበርክኮ ለአምላኩ ይጸልያል። እናም ወደ ዶክን በመመልከት ላረገለት ነገር በሙሉ ያመሰግነዋል። ጆርጅም ከዛ ጊዜ ጀምሮ ላደረገውና በቦክስ ላይ ላሳየው አስተዋጽኦ ጆርጅ የተለያዩ ሽልማቶችን ሲያገኝ ፊልሙ ያስመለክተናል። በዚህም አይነት